መከላከያ የሱዳንን ጦር አደባለቀው። ዋት በወልቃይት መድፍና ታንክ አስጠጋም። ኡነግ ሸኔ የጎጃሙን መስመር ለመዝጋት ትንቅንቅ ላይ ነው። ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች እንደምን አላችሁ? አዳዲስና አንገብጋቢ መረጃዎችን አዘጋጅተን ወደ እናንተ ይዘን ቀርበናል። በመረጃዎቻችን ኡነግ ሸኔ ጎጃምን ከአዲስ አበባ የሚያገናኘውን መንገድ ለመቁረጥ ከባድ ትንቅንቅ እያደረገ ነው። ኡነግ ሸኔ መንገድ እንዲዘጋ 17 ሚሊዮን ብር የተቀበለው ባለስልጣንም በቁጥጥር ስር ውሏል። በደራና በሌሎችም አካባቢዎች የኡነግ ሸኔን ጥቃት በሚመለከት አዳዲስ መረጃዎችን ጨምረን እንመለስበታለን። የህወሓትና የሱዳን ጦር በጥምረት በወልቃይት በኩል ውጊያ ከፍተው እንደነበር ተሰምቷል። መከላከያ ሰራዊቱ አንጸባራቂ ድል አስመዝግቧል። አሁንም ከፍተኛ ዝግጅት አለ እየተባለ ነው። መከላከያ ሰራዊት በሱዳንና በህወሓት ጦር ላይ የፈጸመውን ጀብድ በዝርዝር እናስረዳችኋለን። አሁንም በህወሓት በኩል ከፍተኛ ዝግጅት እንዳለ የሚያመለክቱ መረጃዎች አሉን፣ ወደ እናንተ በዝርዝር እናደርሳለን። እንዲሁም ቀንደኛው ጁንታ ከእስር ቤት አምልጧል። ያመለጠበት ዘዴና የተሰጠው ምላሽ በርካቶችን ከማስቆጣት ባለፈ ፈገግ አስብሏል። ባለስልጣኑና ጁንታው በማምለጡ ተጸጽቶ ተመልሶ ይመጣል ብለው እየጠበቁ እንደሚገኙ ተነግሯል። በዝርዝር እንመለስበታለን። ወደ መጀመሪያው መረጃችን ስንወስዳችሁ ኡነግ ሸኔ ከአዲስ አበባ ወደ ጎጃም የሚሄደውን መስመር ለመዝጋት ትንቅንቅ ላይ ነው ተባለ። ኡነግ ሸኔ ባለፉት ቀናት በሰሜን ሸዋ ደራ ወረዳ ጥቃት ከፍቶ በርካታ ንጹሃንን መጨፍጨፉ ይታወቃል። በደራ ኡነግ ሸኔ እየፈጸመ የነበረው ወረራ ዛሬ ሙሉ ለሙሉ እንደቆመ ተነግሯል። ይሁን እንጂ በፍቼ አካባቢ ከጎጃም ባህር ዳር፣ ጎንደር፣ አዲስ አበባ የሚያገናኘውን መንገድ ለመዝጋት ከፍተኛ ትንቅንቅ ላይ እንደሆነ መረጃዎች ያመለክታሉ። የፍቼ ከተማ አስተዳደር ከ17 ሚሊዮን ብር በላይ ተቀብሎ የኡነግን ትዕዛዝ ሲያስፈጽም በቁጥጥር ስር እንደዋለም መረጃዎች እየወጡ ነው። ፍቼ አካባቢ ያለው የጸጥታ ኃይል እንዲጠናከር ማሳሰቢያ እየተሰጠ ነው። እስካሁን ድረስ ግን ከጎጃም ወደ አዲስ አበባ የሚያስገባው መንገድ ሰላም እንደሆነ ተረጋግጧል። ኡነግ ሸኔም ሆነ ሌሎች የሽብር ቡድኖች በዓልን ተገን በማድረግ በንጹሃን ላይ ጥቃት እንደሚፈጽሙ ይታወቃል። በተመሳሳይ በትላንትናው ዕለት በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ አሸባሪው ሸኔ በፈጸመው ጥቃት 14 ንጹሃን ዜጎች መገደላቸው ይታወቃል። ንጹሃንን ከኡነግ ሸኔ ጥቃት ለመከላከል ሲፋለሙ የነበሩ 9 የአካባቢው ሚሊሻ አባላትም ተሰውተዋል። ኡነግ ሸኔ በተለይም የዲያስፖራውንና ለበዓል አዲስ አበባ የሚንቀሳቀሰውን ማህበረሰብ ለማወክ እየሰራ ይገኛል። ወደ ሁለተኛው መረጃችን ስንወስዳቸው ህወሓት ከሱዳን ጦር ጋር በመሆን የመጨረሻ ያለውን ጥቃት ለመክፈት በማይጠብሪ በወልቃይት በኩል ህዝባዊ ማዕበል እያስጠጋ እንደሚገኝ ተነግሯል። ህወሓት ወደ ወልቃይት ከፍተኛ ቁጥር ያለው ጀሌ እያስጠጋ ይገኛል። ከውጭ በኩል ሱዳን የኢትዮጵያን ድንበር በመጣስ የኢትዮጵያን ጦር ትዕግስት ደጋግማ መፈታተኗን ቀጥላለችም። ከውስጥ በኩል ደግሞ ህወሓት በሰሜን ግንባር የመጨረሻ የተቀናጀ ጥቃት የመክፈት ሙከራውን ለማድረግ ያለ የሌላ ኃይሉን በማሰባሰብ ወደ ማይጠብሪ ተከዜ ግንባር ማስጠጋቱን ቀጥሏል። በከፍተኛ መስዋዕትነት በተመዘገቡ የአውደ ውጊያ ድሎች ላፍታም ቢሆን መዘናጋት ሳይኖር ከመቼውም ጊዜ በላይ የነቃና የተደራጀ ከፍተኛ ዝግጅት ማድረግ ይገባል ተብሏል። በትላንትናው ዕለት የሱዳን ጦር ማጥቃት ከፍቶ የነበረ ሲሆን በተመሳሳይ በአዲ አርቃይ በኩል ደግሞ የህወሓት ጦር ጥቃት ሰንዝሮ ነበርም። የትናንቱን የሱዳንን ከፍተኛ የማጥቃት ሙከራን ጀግናው የኢትዮጵያ መከላከያ ሰራዊት በታላቅ ጀግንነት ድባቅ መቶታል። ከጠላት ሁለንተናዊ ያላቋረጠ ዝግጅት አንጻር በዚህም ሆነ ከዚህ በፊት ባስመዘገብናቸው ድሎች መዘናጋት አያስፈልግም ተብሏል። ህወሓት አሁንም ከሱዳን ጦር ጋር ተቀናጅቶ ጥቃት ለመክፈት ከፍተኛ ዝግጅት እያደረገ ነው። ህወሓት ከሰሜን ወሎና ከደቡብ ወሎ እንዲሁም ከሰሜን ሸዋ ከፍተኛ ሽንፈት ደርሶበት ወደ ትግራይ ከሄደ በኋላ እንደ አዲስ እየተደራጀና ከፍተኛ ኃይል በማሰልጠንና በማቀናጀት እየተዘጋጀ መሆኑ እየተነገረ ነው። ባለፉት ቀናት በአፋርና በወልቃይት ከባድ መሳሪያዎችን በመተኮስ ውጊያ ለማድረግ ሙከራ አድርጎ እንደነበር አይዘነጋም። በዚህ ሙከራ በተለይም በአፋር ከተራራ ላይ ሆኖ በሚተኩሰው ከባድ መሳሪያ ጉዳት አድርሷል። አባላ ከተማን ተቆጣጥሮም ንጹሃንን መጨፍጨፉም ይታወቃል። ህወሓት በተለየ ሁኔታ ወደ ጎንደር ለመገስገስና ጥፋት ለመፈጸም እየተዘጋጀ መሆኑን በርካታ መረጃዎች ያመለክታሉ። ይሁን እንጂ በተለይም በወልቃይት ሁመራ በኩል ያሉት የኢትዮጵያ ኃይሎች ምንም አይነት ክፍተት ባለመስጠት ትንኮሳ ለመፈጸም ዘው እያለ የሚገባውን የሱዳንና የዋት ጦር አንድም ሳያስቀሩ እየደመሰሱት ይገኛሉ። ህወሓት በጎንደር ኮሪደር በኩል ሰብሮ ወደ ሱዳን ለመውጣት ዝግጅት እያደረገ ሲሆን ታንክና መድፍን ጨምሮ ከባድ መሳሪያዎችንና ሰራዊት በተባበሩት መንግስታት መኪኖች እያመላለሰ መሆኑ ታውቋል። ህወሓት ዳግም
ኃይልም አፈርልሶ በመነሳት በወሎ የፈጸመውን ውድመት በጎንደርና በጎጃም የመፈጸም ፍላጎት እንዳለው ይነገራል። ወልቃይትና ሁመራን ከመቆጣጠር በተጨማሪ ጎንደርና ጎጃምን አውድሞ የመመለስ ከፍተኛ የሆነ ፍላጎት አለው። ወልቃይትን በመቆጣጠር ከሱዳን በኩል አስፈላጊ የጦር መሳሪያዎች፣ ጸረ ድሮን መሳሪያዎችና በሱዳን የመሸጉ የሰለጠኑ የዋት ሳምሪዎችን ማስገባት የቅዱ አንድ አካል ነው። ወደ መጨረሻው ግርምት የሚያጭር መረጃ ስንወስዳቸውም የጁንታው ዋነኛ ክንፍ የሆነው የአሸባሪው ቡድን መሪ ከእስር ቤት ማምለጡ እየተነገረ ሲሆን ተጸጽቶ ይመጣል ተብሎም እየተጠበቀ እንደሆነ ባለስልጣናቱ ተናግረዋል። የቤኒሻንጉል ህዝቦች ነጻ አውጪ ንቅናቄ ሰራዊት መሪ አብዱል ወሃብ መሃድ ከአሶሳ ማረሚያ ቤት አምልጧል። ከዚህ በፊት የእድሜ ልክ እስር ተፈርዶበት አምልጦ የነበረ ሲሆን አሁን ድጋሚ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ማምለጡን አንድ የክልሉ ከፍተኛ የሥራ ኃላፊ ገልጿል። የዘጠኝ ዓመት እስር የተፈረደበት አብዱል ወሃብ ያመለጠው ታህሳስ 18 2014 መሆኑ ተገልጿል። ግለሰቡ ከዚህ በፊትም እንዲሁ በ2001 የእድሜ ልክ እስራት ተፈርዶበት የነበረ ሲሆን 2002 ላይ ከማረሚያ ቤት አምልጦ ወደ ኤርትራ በመግባት ኢትዮጵያን ከሚወጉ ኃይሎች ጋር ሲሰራ እንደነበር ተገልጿል። ከዚያ በመቀጠል 2009 ላይ የፌዴራሉና የክልሉ መንግስት ግለሰቡ ከሚመራው ቡድን ጋር ባደረጉት የሰላም ድርድር ተስማምቶ ወደ ኢትዮጵያ በመግባት ሰላማዊ ኑሮ መምራት ጀምሮ ነበር። ግለሰቡ ይመራቸው የነበሩ ታጣቂዎች ከመንግስት 20 ሚሊዮን ብር መቋቋሚያ ተቀብለው ተበታትነው ከቆዩ በኋላ ሰኔ 2010 ዳግም አሶሳ ላይ ጥቃት በፈጸሙበት ወቅት መሪው ራሱ ተሳታፊ በመሆን የሰው ነፍስ አጥፍቷል ተብሏል። በዚህም ግለሰቡ ተከሶ ሲከራከር ከቆየ በኋላ በፌዴራል ከፍተኛ ፍርድ ቤት የ16 ዓመት ከ6 ወር እስራት ተፈርዶበት እንደነበር ይታወቃል። ይህ በእንዲህ እንዳለ ፍርደኛው ለፌዴራል ጠቅላይ አቃቤ ሕግ ይግባኝ አቅርቦ ቅጣቱ ወደ 9 ዓመት እስር ዝቅ ተደርጎለት የነበረ ቢሆንም አቃቤ ሕግ በቅጣት ውሳኔው ባለመስማማቱ በፍርድ ክርክር ሂደት ላይ ሳለ ግለሰቡ አምልጦ መጥፋቱ ታውቋል። ግለሰቡ ፍርድ የተሰጠው በፌዴራል ከፍተኛ ፍርድ ቤት ተዘዋሪ ችሎት ሆኖ ለቤተሰብ እንዲቀርብ በሚል ወደ አዲስ አበባ ሌሎች ፌዴራል ማረሚያ ቤቶች እንዳልተወሰደ ነው የተጠቆመው። ታሳሪው በፌዴራልና በክልል መንግስት በጥብቅ ሲፈለግና ከፍተኛ ክትትል ሲደረግበት የነበረ ከመሆኑም አንጻር በርካታ እስረኞች ካሉበት ማረሚያ ቤት ቀን ላይ በግልጽ ለሁለተኛ ጊዜ ማምለጡ ሴራ ሳይኖርበት እንዳልቀር ያመለክታል ሲሉ ለአዲስ ማለዳ መረጃ የሰጡት ከፍተኛ የስራ ኃላፊው ጠቁመዋል። አሁን ላይ የቤኒሻንጉል ክልል የጸጥታ ኃይሎች እስረኛውን እየፈለጉት ቢሆንም ቦታው ለሱዳን ካለው ቅርበት እንዲሁም ሰውየው መውጫና መግቢያውን የሚያውቅ በትግልም ለ20 ዓመት ገደማ የቆየበት በመሆኑ በቀላሉ ሊገኝ ይችላል ተብሎ አይታሰብም። ግለሰቡ ሱዳን ከገባ በኋላም እንደ ከዚህ ቀደሙ ወጣቶችን መልምሎ በማሰልጠን በመተከልና አሶሳ ዞኖች ውስጥ በሚገኙ ወረዳዎች ላይ ተመሳሳይ የሽብር ድርጊቱን ሊቀጥል እንደሚችል ነው የተመለከተው። የአብዱል ወሃብ አጋር የነበሩ ሰዎች ሱዳን ውስጥ በርካታ ወጣቶችን በማሰልጠን ክልል ውስጥ ረብሻ ሲፈጥሩ ቆይተዋል የሚሉት አስተያየት ሰጪው፣ በዚህም የሰውየው ከእስር ቤት ማምለጥ ለአካባቢው ሰላምና ደህንነት አደገኛ ነው ብለውታል። የአሶሳ ዞን ማረሚያ ቤቶች ኃላፊ ኮማንደር ሃሩን አብዱርሃማን ግለሰቡ ከተፈረደበት ከስድስት ወር በኋላ የፌዴራል ጠቅላይ አቃቤ ሕግ የጣለበት ቅጣት ላይ ጥያቄ ማቅረቡ ስሜታዊ እንዳደረገውና ለልማት ሥራ በሚል ከማረሚያ ቤት ሲወጣ በነበረበት ወቅት እንዳመለጠ አስረድቷል። በተመሳሳይ ወንጀል ከእሱ ጋር ተፈርዶባቸው የነበሩ አራት ግለሰቦች የእስር ጊዜያቸውን ጨርሰው ወጥተዋል። ግለሰቡም ከተፈረደበት 9 ዓመት ውስጥ ግማሹን ጨርሶ የነበረ ቢሆንም አቃቤ ሕግ ጊዜው ካለፈ በኋላ ከሕግ አግባብ ውጪ በእስር ላይ ጥያቄ በማቅረቡ ተጨማሪ ጊዜ ላለመታሰር አምልጧል ተብሏል። ከአብዱል ወሃብ ውጪ ከማረሚያ ቤቱ ያመለጠ ሌላ ታራሚ እንደሌለ የሚናገሩት ኃላፊውም እሱም በቅርብ ቀን በቁጥጥር ስር ይውላል የሚል ግምት እንዳላቸው ተናግረዋል። አያይዘውም ግለሰቡ ወደ ሱዳን እንዳይወጣ ሁሉም ቦታዎች በጸጥታ ኃይሎች መዘጋታቸውን ገልጸው እስረኛው ወደ ሱዳን ከመሸሽ ይልቅ ተጸጽቶ ተመልሶ ይመጣል የሚል እምነት እንዳላቸው ተናግረዋል።